ጤና ይስጥልኝ የጀጎል ቲዩብ ቤተሰቦች እንደምን ከረማችሁ? እኛ በጣም ደህና ነን እግዚአብሔር ይመስገን። ባለፈው በገባውላችሁ ቃል መሰረት የጋሽ ተስፋዬ ገሰሰን ሽልንጌን ልቦለድ ይዤላችሁ መጥቻለሁ። እቺ አጭር ልቦለድ 8ኛ ክፍል የተማርንባት ድርሰት ናት። ዞቻችን ምናስተውሰው ይመስለኛል። ከዚህ ልቦለድ በመነሳት እንዳላድምቀም ሽልንጌን የሚል ሙዚቃ እንደሰራለት ይታወቃል። ወደ ትረካ ወስዳችኋለሁ። መልካም ቆይታ። ሽልንጌን ደራሲ ተስፋዬ ገሰሰ። ሽልንጌን ባብሩ መንቀሳቀስ ሲጀምር በቀጭን ሰላላ ድምጿ ሽልንጌን ሽልንጌን እያለች ትጮህ ጀመር። ከባብሩ ሞተር ግምግምታና ከተሳፋሪዎቹና ከሻጮቹ ጫጫታ በላይ ለማሰማት የሚጣጣር ኦታ ነበር። ሽልንጌን ሽልንጌን ባብሩ ኃይለኛ ፍሽካውን በሞተሩ ጃስጃስ ላይ አከለበት። የተንጠላጠሉ ሻጮች ጡብ ጡብ እያሉ ወረዱ። ፍጥነቱ ሲጨምር ግስገሳው ሲቀጥል በዚያው መጠን ያሚና ቤቱታ እየቀነሰ ወደ ኋላ እየቀረ ሄደ። ፓፓያ ያዘችበትን እንቅብ ከራስዋ ላይ እንዳስቀመጠችው እየሮጠች ብትጮህም አልደረሰችበትም። ባብሩ ፊኛውን እያስተነፈሰ መጎተቱን ቀጠለ። የኑሯን መኖ የያዘው የብረት ዘንዶ እየተምዘገዘገ ሲፈተለክ እጆቿን ወደ ሰማይ ያርገበገበች ተንበርክካ እንባ በተቀላቀለበት ድምፅ ሽልንጌን ወይ ሽልንጌን ብላ ጮኸች። ሳታውቀው በሐዘኑ ጭነት ራሷን ስትደፋ የፍሬው እንቅብ ተንሸራቶ ከፊቷ ወደቀ። ፓፓያዎቿም እንደምቧይ እየተንከባለሉ በሐዲዱ ላይ ወደቁ። አሚና ጠና ያለች የ45 ዓመት ሴት ነበረች። የረር ጣቢያ ጠገብ ተወልዳ ለአቅመ ሔዋን እስክትደርስ ድረስ ከቤተሰቦቿ ጋር ከብቶች እያገደች ስትኖር፣ ከተዳረች ወዲህ ባለቤቷ ከተማ ሄዶ የቀን ሥራ እየሠራ መኖርን ስለመረጠ ያላቸውን ከብቶች ሸጠው የረር በጭሰኝነት አንዲት ዳስ ሰርተው ተቀመጡ። ከጥቂት ዓመታት በኋላ ለጥቂት ጊዜ ታሰቃየው የነበረችው ወባ ባለቤቷን ነጥቃ ወሰደችው። በባህላቸው መሠረት የባሏ ወንድም መጥቶ አግብቼ ልውሰድሽ ሲላት ከዘላንነቱ የከተማውን ኑሮ መርጣ ብቻዋን ቀረች። ከዚያም በኋላ ታናሽ እህቷ ፋጡማ ከባሏ ሸሽታ መጥታ ጥቂት ጊዜ አብረው ከኖሩ በኋላ እዚህ መጥቶ ካገኘኝ ይገለኛል ብላ ጥላት በባቡር ወደ ድሬዳዋ ወረደች። ከዚያን ጊዜ ጀምሮ አሚና ብቻዋን ትኖራለች። ዳሌዋ ሳይሟሽሽ የደረቷ ፍሬ ሳይጠወልግ በፊት አብሯ ዳሪ ነበራት። በመጠኑም ጥቅም ታገኝ ነበር። ግን በመጨረሻ ካንዱ ከባቡር ዘበኛ ወንድ ልጅ ካገኘች በኋላ እድሜም ተጫናት፣ ፈላጊዋም ጠፋ። እሷና ልጁ አብሮሽ ብቻ ቀሩ። አብሮሽ 5 ዓመት ሲሆነው አክስቱ ፋጡማ መጣ አባብላ ድሬዳዋ ወሰደችው። ፋጡማ በድሬዳዋ የጥጥ ፋብሪካ ሰራተኛ ናት። በወር የምታገኘው ገቢ 30 ብር ብቻ ነበር። ከዛ ውስጥ በየሳምንቱ አንዳንድ ብር ቁብ ትጥላለች። በዚህ ሁኔታ ከ30 ብር ደሞዝ ውስጥ አስቀርታ ባጠራቀመችው ገንዘብ ጨርቃጨርቅና ምግብ ላሚናና ለልጇ ይዛ መጣች። ፋጡማ ኑሮዋ ከእጅ ወደ አፍ ቢሆንም ልጅ እንዲኖራት ትፈልግ ነበር። ግን እንደ እህቷ አልታደለችም። ስለዚህ አሚናን ከነ ልጇ ወደ ድሬዳዋ ይዛ ሄዳ ሥራ ፈልጋላት አብረው እንዲኖሩ ብትለምናት ለአሚና የረርን ለቆ መሄድ አልታይሻላት። በመጨረሻም አንቺ እንኳን ባትሄጂ ልጅሽን ወስጄ ላስተምረው፣ እኔ እንደምታይኝ ልጅ የለኝም ብላ ብትለምናት እሱ እሺ ካለሽ ውሰጂው አለቻት። አሚና ምንም ቢሆን እኔን እናቱን ጥሎኝ አይሄድም አልፈልግም ብሎ ይቀራል ብላ ተማምና ነበር የተናገረችው። ፋጡማ ግን አብሮሽ ለሆዱ ባቀረበችለት ምግብና ለገላው ባለበሰችው ቆንጆ ልብስ እንዲሁም ባይነ ህሊናው በሳለችለት የድሬዳዋ ከተማ ብልጭልጭነት አባብላ ከፋጤ ጋር ይሄዳለሁ ብሎ እናቱን ውጥር አርጎ እንዲይዛት አስገደደችው። አሚና
እንቢ ብትል እንኳ የልጁ ለቅሶ አፋጦ ያዛት። ፋጤ ወጂን ደማ እያለ አላስገባ አላስወጣላት። መለየቱ የእናት አንጀቷን የሚቆርጠው ቢሆንም ከሷ ጋር ተቆራምዶ ከሚኖር ከከስቱ ጋር ድሬዳዋ ቢወርድ ቀን ይወጣለት ይሆናል ብላ በማመን ጨክና ወሰነች። አንድ ቀን አቅፋው ካደረች በኋላ ማለዳ ጧት የአዲስ አበባ የሌሊት ባቡር ሲገሰግስ ደረሰ። ሶስት ቀን ብቻ እንድታርፍ የተፈቀደላት ፋጡማ ለረፍቷ ማለቅ አንድ ቀን ሲቀራት ማታውኑ ቃዋን አደረጅታ ገና ባቡር ሳይደርስ ነቅታ ልብሶቿን ለብሳ አሚናንም ቀስቅሳት ትጠባበቅ ነበር። የባቡሩ ድምጽ ገና ከሩቅ ከሐዲዱ ያስተጋባ ሲሰማ አብሮሽን ከናቱ እጅ ላይ መንጭቃ ወሰደችው። አብሮሽን ቅልፉን አልጠገበም ነበር። ናቱም ወደ ፉርጎ ውስጥ ሲገባ በፋጡማ እጅ ውስጥ እንዳለ ሲያዛጋና አይኖቹን ሲያሻሽ ተንጠልጥላ አቀፈችውና ሳመችው። ለቃቂው ባቡሩ ተነሳ ብላ መንጭቃው ወደ ውስጥ ገባች። በእናቱ አይንም ባሞላ የባቡሩ ፊሽካ ከሩቅ የሚጮህ መሰላት። ከፊት ለፊቷ የብረት ቤት እየተምዘገዘገ አንዱ አንዱን እየተከተለ ሲያልፍ ህልም እንጂ እውን አልመሰላትም። ወዲያው ከፊቷ ባዶ ሲሆን ባነነች። ጭርታና ባዶ ነፍሷን ስዘራ እንባዋን በሸማዋ ከፊቷ ላይ ጠርጋ አዲዱ ላይ ተራምዳ ባቡሩ ወደ ወረደበት አቅጣጫ ተመለከተች። ግን ሁለት እየጠበቡ የሚገጥሙ የብረት መስመሮች በስተቀር ሌላ ልታይ አልቻለችም። ከዚያም ወዲህ ስለ ልጁ አልሰማችም። እህቷን መታ አታውቅም። ሶስት ዓመት አለፈ። ልጄ ሞቶም እንደሆነ ጉዱን አያለሁ ብላ ከሆዷና ከልብሷ ቆጥባ 20 ብር እስኪሞላላት ድረስ ፓፓየውን ከሽልማት ድርጅት እየገዛች ለማትረፍ ስትጥር ነው አንዱ መንገደኛ ገዛሻለሁ ብሎ 1 ብር ሰጥቷት መልሱን ሽልንግ ከሰጠችው በኋላ አልፈልግም ፓፓየሽ በስብሷል ብሬን አምጪ ብሎ ነጥቆ ፓፓየውን መልሶ ሽልንጓን ሳይመልስ እጇን ስትዘረጋ ረግጧት ከባቡሩ ጋር የነጎደ። ፓፓየውስ በርግጥ መበስበስ ይዟል። ገዢ ከሌለው ያትክልት ነገር ይሄው ነው። ሳይሸጥላት ብዙ ጊዜ ስለቆየባት ነበር ዋናውን እንኳን ይመልስ ብላ አሚና በ50 ሳንቲም የተስማማችው እንጂ ዋጋውስ አልነበረም። ምን ነካው ሰውየውን? የለውም እንዳይባል ያለው ነው። አለባበሱ ጨዋ፣ መልኩ የዋህ፣ ቆመናው ያዋቂ የሚመስል የስሙኒ ቅርጫት በሽልንግ ሲገዛና የ50ውን ሳንቲም ሙዝ በብር ገዝቶ ሲጨምር ባንድ አይኗ አሚና ራሷ አይተዋለች። እንደኔ ልጅ ኖሮት ለሱ ይሆናል የሚገዛው ብላ ገምታ ነው መልሳለሽ ወይ ብሎ ሲጠይቃት ብሩን ተቀብላ አሚና ሽልንጉን የሰጠችው። ይዞብኝ ይሄዳል ብላ ጨርሳ ማትገምተው ነው። ብቻ ጫጫታ ነበር፣ ጋጋታ ነበር። ከሰውየው ዙሪያ የነበረው ትፍግፍግ፣ ግፊያ፣ የተዘረጉ እጆች፣ ብዙ የሚያካልቡ ነገሮች ነበሩ። አንዱ ቂጥጥ እንዳለ ከኋላው አንዱ ቢገፋው በአፍጢሙ ሊደፋው ምንም አልቀረው። ጭቅጭቁ፣ ግልምጫው፣ ከአጭበርባሪው ኪስ መጠበቁ፣ ከዛም በላይ ባቡሩ ተነሳ ብሎ ስጋቱ፣ ከሻጩም ከገዢውም የሚወጣው ፍራንኬን፣ ሳህኔን፣ ሲኒን፣ መልሴን፣ ቅራቅንቦዬን ቀልብ የሚሰልብ ነበር። የአሚና ፓፓዬ መበስበሱን ያወቀው ባቡሩ ሄድኩ የሚለውን የመጨረሻ ፊሽካ ሲያሰማ ነው። አልፈልግም፣ ይሄ በስብሷል። እንቅቡን ወደ እሷ አገፋላት። የለም፣ ጥሩ ነው፣ ወላሂ አልተበላሸም። ተናደደ። ቅጥፈት ባሮጊት አያምርም። ፓፓየው በስብሷል። በግራ እጇ የያዘችውን ብር መንጭቆ ወሰደ። ባቡሩ ላመል ተወዛወዘ። እንቅቧን ቶሎ ራሷ ላይ አደረገችና አንድ እጇን ደረጃ ላይ እግሩ አጠገብ አድርጋ በተራ ድምፅ ሽልንጌን አለችው። የምን ሽልንግ? ንዴት ራሱን አዞረው። ዳግመኛ ውሸት! መጀመሪያ የበሰበሰ ፓፓዬ ልትሸጥለት፣ አሁን ደግሞ ያልተቀበለውን መልስ ልትወስድበት። በጣም ተናደደ፣ አረረ። ሊያናግራት አልቻለም። አይኑን አጉረጥርጦ ጥርሱን ነክሶ ብቻ ገላመጣት። ሽልንጌን አለች፣ ከባቡሩ ጋር እየተራመደች በጣም ጮክ ብላ። በጣም በሸቀ። ፍርጎው ላይ የነበሩት ሻጮች እየገፏት ወረዱ። ሽልንጌን ከባቡሩ ጋር ራመድ እያለች ጮኸች። ከደረጃው ላይ የተዘረጋው ክንዷ ለእግሩ አላማረውም። ቆዳው በእድሜና በፀሐይ ተኮማትሯል። አንድ ወፍራም የደም ስር ተጋድሞበታል።
ባቡሩ እየፈጠነ ቢሄድም ከግሩ አልተነሳም። በመጫሚያው ጠንካራ ተረከዝ በጭካኔ ረገጠው። አሚና ግን ጥቂት ከመቆማተር በቀር የተሰማትም አልመሰለችም። የተመታውን ክንዷን አንቀርፋ ጩኸቷን ቀጠለች። ሽልንጌን! የባቡሩ ፍጥነት ከአሚና እስኪለያየው ድረስ የነደዱ አይኖቿን ከፊቷ ላይ ከተጨማደደው ከከሳውና ከተወለገው የአሮጊት ፊት ላይ አልነቀለም። ባቡሩ ከተማውን አልፎ የቤቶች ትይንት በተፈጥሮ የጥሻና የእጽዋት ትይንት እስከ ተተካ ድረስ ንዴቱ አልበረደለትም። ወደ መቀመጫውም ሲመለስ እንደተናደደ ነበር። መቼም የሚለከፍ አይጠፋ። ደህና እንዲያው በድሬዳዋ ከተማ የልቡን አድርሶ የሙቀት ግለቱን አርክቶ ለዝናቡና ለብርዳሙ አዲስ አበባ ተዘጋጅቶ ሲመለስ ነው የረበሸችው፣ ሰላሙን የበተነችበት። ደና የልብ ልብ እየተሰማው የአይኑ መነጽር፣ የእግሩ መጫሚያ፣ የሁለንተናው መስተካከል እየታወቀው ከእረፍቱ ሲመለስ ነው ያጨናገፈችው። ጥርሱን ነክሶ በሰውነቱ የሚሰማውን ስሜት እንዳያሳይ ደብቆ ዙሪያውን የተቀመጡትን ተሳፋሪዎች ቃኛቸው። ከፊት ለፊቱ ያለችውን አሮጊት አደሬ፣ ከጎኑ ያለችውን ሰልካካ መሳይ ሴት ወይዘሮ፣ ልፍ ብለው የሚንጫጩ የሶማሌ ጎረምሶች፣ ከበስተጀርባው ካለው ባለሪዛ ማረብና፣ ሁሉም ምንም አልተቀየሩም። አንዳንዶቹ የገዙትን ፍራፍሬ እየላጡ መብላት ጀምረዋል። አሮጊቷ አደሬ ባረግ ሬሳ የተሸለሙ ጣቶቿን ከፊቷ ላይ አድርጋ ታንቀላፋለች። በእሷ አንጀት ውስጥ ብቻ ነው የንዴትና የብሽቀት ትኩሳት ይፈላ የነበረው። ያሚና የተሰቃየ መልክ፣ ያሚና የገረጣ ክንድ ከአይነ ህሊናው ፊት ለፊት ተደቅኖ እረፍት ሊሰጠው አልቻለም። ለምን እንዲህ አደረገች? ለምን ዋሸች? እርሳው አለ ራሱን። በመስኮት እየተንደረደረ የሚያልፈውን የገጠር ትዕይንትና ሽቦውን በራሱ እያከከ የሚያልፈውን የስልክ ብረት ይመለከት ጀመር። ግን የአሚና መልክ አልተወውም። አይኑ ይቦዝና ትዕይንቱ ይሟሟል። በአሚና ነገር ይተካል። ለምን ዋሸች? ይናደዳል። ለምን እኔስ ያደረግኩትን አደረግኩ? ድንገት ጸጸት ንዴቱን ያቀዘቀዘለት ይመስል በአእምሮ መጣች። አዎ ሽልንግ ቢቀርበትስ ምን ይጎዳው ኖሯል? ዋሽታ ሽልንግ ብትወስድበት የራሷ ጉዳይ ነው ከጠቀማት። ግን ጠረጠረ። የሚያታልል መልክ አልነበራትም። ማሰብ ጀመረ። ቅርጫቱን በ50 ሳንቲም ገዛው። ኪሴ ውስጥ የነበሩትን 2 ስሙኒዎች አውጥቼ ከፈልኩ። ሙዝ በብር ገዛው። ሌላ ምንዛሬ አልነበረኝም። ፓፓዬ ስገዛ ብሬን ሰጠዋትና መልስ ስጠባበቅ ተፋረስን። ብሬን ነጠኩና ኪሴ ሳደርግ ሽልንጌን ብላ ትጮህ ጀመር። መልስ ከሰጠችኝ ኪሴ ውስጥ መኖር አለበት። እንደ ዋዛ ጎቱ ኪስ ውስጥ እጁን ቢሰድ 2 ስሙኒዎች ይዞ ወጣ። ክውታ፣ ድንዛዜ። ራሱን በእጆቹ ቀብሮ አቀርቅሮ ቀረ። ተፈጸመ። ሽልንጌን ከተስፋዬ ገሰሰ። ክቡራን የጀጎል ቲዩብ ቤተሰቦች በትረካው እንደተደሰታችሁ ተስፋ እናደርጋለን። ጋሽ ተስፋዬን እንግዲህ በአካል ብናጣቸውም በእንዲህ አይነት ድንቅ ሥራዎቻቸው ሁሌም አብረውን ይኖራሉ። ነፍሳቸውን በአጸደ ገነት ያኖርልን። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ላይክ አድርጉ። ስለ ድርሰቱም የተማራችሁበትም ካላችሁ አስተያየታችሁን በኮሜንት ላይ ጻፉልን። በሌላ ዝግጅት እስከምንገናኝ ድረስ ሁላችሁም ባላችሁበት ፍቅር ሰላም ሁኑልን። እግዚአብሔር ኢትዮጵያ አገራችንን ይጠብቅልን፣ ይባርክልን። ሰላም ሁኑ። ሰላም ያገናኘን።